هارون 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 تيوب ላይ እንገኛለን። ሃሩን የሚለውን ስም ስንሰማ ቁርአኑ ውስጥ ከተጠቀሰ አንድ ታላቅ ስብእና ጋ ስሙ ይመራናል። የነብዩላህ ሙሳ ወንድም ሃሩን ሃሩን ሙሐደራ ማድመት ቢሹ ሃሩን ይምጡ ለምላሹ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። አሁን የሚዲያው እጥረት መልካምን ነገር የሚያስተላልፉ ሚዲያዎች ቁጥር አናሳ በሆነበት የሚዲያው ዓለም ላይ ሃሩን ቲዩብ ይሄን ክፍተት ሊሸፍንልን መልካምን ነገር ሊነግረን የሙስሊሙን አጀንዳ ሊያስተዋውቀን ሀብሎ ተነስተዋል። በርካታ ዜናዎችን ሸራዊ ውቀቶችን ዓለም አቀፍ ኢንፎርሜሽኖችን እምናገኝበት ማዕከል ነው። ሁላችን ከሱ እንዝገንላለው ማዱ ላይ እንቋደስላለው። ሰለላሁ ወሰለም ወባረከ አለ ነብይና መሐመድ። ሃሩን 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 ቲዩብ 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 صديقان يمشيان على شاطئ البحر أحدهما قال لصاحبه كلمة أوجعته فأخذ عودا ونقش على الرمل أعز أصدقائي أساء إلي ثم مضيا وبينما هو يمشيان وإذا بأحدهما تزل به القدم فيسقط في البحر فيسقط إليه أخوه ينقذه بأمر الله عز وجل ሁለት ጓደኛማቾች ባህር ላይ የተጓዙ ሳለ አንደኛው ለሌላኛው ቅር የሚያሰኝ ንግግር ተናገረው። ከዚያም ያ ቅር የተሰኘው እንጨት አነሳና ባሽዋ ላይ ዛሬ በጣም የሚወደው ወንድሜ ቅር አሰኝቶኛል ብሎ ጻፈ። ከዚያም ጉዟቸውን ቀጠሉ። ጥቂት እንደተጓዘ ቅር ተሰኝቶ የነበረው ድንገት አንድ አለጠውና ባህር ውስጥ ገባ። ከዚያም ያ ጓደኛው ዘሎ ባህር ውስጥ ገብቶ በአላህ ገዛ የጓደኛውን ህይወት ከሞት ያተርፋል። አሁን ደግሞ ቋጥኝ ድንጋይ ላይ ዛሬ በጣም የምወደው ጓደኛዬ ከሞት አዳነኝ ብሎ ጻፈ። በዚህን ጊዜ የመጀመሪያውን ባሽዋ ላይ ጻፍክ፣ ሁለተኛውን ግን ቋጥኝ ላይ ጻፍክ፣ ምንድነው ምክንያትህ ሲል ጠየቀው። የመጀመሪያው የቅርባይነት ንፋስ እንድታጠፋው ስለፈለኩኝ ነው። የሁለተኛውን ግን የውለታ ረሽነትና የመላያየት ንፋስ መጥታ ፋናውን እንድታጠፋው ስለማልፈልግ ነው በማለት መልስ ሰጠው። ልክ እንዲሁ ሰዎች ላንተ ይዋሉልህን ሁለታ አስተውስ፣ አንተ ለሰዎች ይዋልከው ሁለታ ግን እርሳው አታስተውሰው። አንተ በሰዎች ላይ የፈጸምከውን በደል አስተውስ፣ ሰዎች ባንተ ላይ የፈጸሙትን በደል ግን እርሳው አታስተውሰው። አንተን የሚያስቀይምህ ነገር ካንድ ወንድም ስሰማ ካንገትህ ዝቅበል ሳትፈነክትህ ታልፋለች። አንድ ወንድም የሚያስከፋ ነገር መፈጸሙን ወይም መናገሩን ወሬ ከደረሰ ምክንያት ፈልግለት አትፍረድበት። ምንም ምክንያት ካጣ ምናልባት እኔ የማላውቀው ወይም ልገምተው ያልቻልኩት ምክንያት ይኖረዋል በል። በአንድ ወንድም ላይ መጥፎ ወይም የምትጠላው ነገር ከተመለከትክ ስለሱ ጥሩ ግምት ገምት ወይም ጥሩ ጥርጣሬን ጠርጥር። ምክንያቱም ምናልባት ሰቱ ካንተ ሊሆን ይችላልና። እሳትን በእሳት ለማጥፋት የምትሞክር ከሆነ እሳቱን ማጥፋት የሚቻል ይመስላል? መጥፎን በመጥፎ ማከም ይቻላል? ጸያፍን በጸያፍ መጥፎን በመልካም ማበስ ነው ያለብን። መልካም በሆነችው ጸባይ መጥፎቱን ገፍትር። የዚያን ጊዜ ባንተና በርሱ መካከል ጠቢያን ነው ሰው ልክ እንደ አዛኝ ዘመድ ይሆናል ይለናል አላህ ሱብሃነሁ ወተዓላ። ነገር ግን ይችንም ጠባይ እነሱ የታገሱት እንጂ አያገኙአትም። የትልቅም ድል ባለቤት እንጂ ማንም አይገጠማትም። ኢሳአ ቢልኢህሳን ادፋ ቢልቲ ሂየ አህሰን فإذا الذي بينك وبينه عداوة كأنه ولي حميم ولكن وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم